nahini wulala. ሰይኔ ሸካ የኔ ሎጋ መቼ ነው መጨረሻ የተገናኘ? ቃጥላ ማርያም ይሽሽ ይልኩት ወይዘወይ ድሮ ፍራም ነው ያለው ነው የምታቀኝ አንተ? አዎ ሼፑ እንዳለ ነው። ትዳር ውስጥም ሆነ ልትፈነዳ ትችላለህ። ዩቲዩበሮች የሚባሉ ውሸታሞች ናቸው። ያንን እኔ ብዙም አልደግፍም። ማታ ሰርቼ ተኛለሁ፣ ስነሳ ዝም ብዬ ቼክ አረጋለሁ። አቤሲ አንተ አሁን ሙዚቀኛ ነህ? የድሮ ዘፈኖች እና ያለ ስለመረረህ ወደ እንትሉ ሰደ ወደ ስኳር የዜማ የቅኔ የቁሳቁስ ሀገር ፐርፎርማንስ ላይ ግጥም ጠፍቶብህ ያውቃል? ለኦዲየንስ ናይስ በቃ አሪፍ። ይህን መስቀል አድርጌ መድረክ ስሰራ ይቃወሙኛል አንዳንድ ሰዎች፣ እንደዚህ ይሻል ነበር። አንተ ዘፋኝ ሆነ እንዴት መንፈሳዊ ቦታ ትገኛለህ? የሚል በስጋ እንዘፍናለን፣ በመንፈስ ደግሞ እንዘምራለን። አንተ ኤክስ ረብሾ ያውቃል? በህይወት ረብሻክ ወይም በዛው ሴቶች ለብቻ ራሱ ሲሆኑ እርስ በርስ ሲሆኑ ሶስት ከሆኑ አይስማሙም። እኔ ወንድ ጓደኞች ብዙ አሉኝ። ከወደድኳት ማንንም አያገባውም ነው ደርሶብህ ያውቃል? በራስ ጽናት ቢኖርሽም በእግዚአብሔር የመጀመሪያ የምታዩን ነገር ያስደነግጣል ምናምን። ኮቪድ ጋር እንዴት ነው? ኮቪድ ያው ጥሩ ጊዜ ነበር። እኔ ኮቪድን በመልካም ነገር ነው የማስበው። ምክንያቱም የዓለም ሕዝብ እግዚአብሔር በደንብ እንዲያቀርቡታል። እግዚአብሔር ራሱ እንደ ቁጣ ነው የምታስበው ወይስ? እንደ ቁጣ አይደለም። ሳይንስ? አይ እንደ ቁጣ ሳይሆን በቃ የሆነ በዘመን ላይ የሆነ ክስተት አለ። ያ ክስተት ይሄ ስፔሻሊ ኮቪድ እኛ በእድሜያችን አይተን አናውቅም። ከዚህ በፊት ብዙ ክፉኝ ምናምን እንዲህ መጥቷል ምናምን የሆነ ገሏል ምናምን ይባላል፣ ግን የተወሰነ ሊሚት አለው። አሁን ግን ዓለምን አንድ ያደረገ በሽታ ነው። አንድ ያደረገ አለሽም ጣሊያን ምናምን ያላቸውን ብር ምናምን ሲጥሉ ምናምን ጣዖት ሲወረውሩ አይቻለሁ። ህንድ ምናምን አይጠቅም እግዚአብሔር ማወቅም ያድነው። ስለዚህ ነው ከድሮ ጀምሮ ደግሞ አፍሪካ በጣም ተጠብቆ ነበር፣ ብዙ ህዝብ ይሞታል ይጨርሳል። ስፔሻሊ ኢትዮጵያ ደግሞ በድህነት ውስጥ ያለንን አኗኗራችን የታወቀ ነው። ተሰብስበን ነው የምንበላው፣ ትራንስፖርቱ ምን አለ። ነገር ግን የእምነት ሀገር ስለሆነች የተጠበቀውን ያህል አደጋ መጥቷል ብዬ አላስብም። ኮቪድ እንደው በጦርነት ያለቀው ይበልጣል። ኢትዮጵያ ህዝብ በእምነት አይታማም። ገብቻላ በዛ ዘመን ላይ ክርስቶስ ወደዚህ ምድር እስኪመጣ ድረስ በመንፈስ ቅዱስ ሆኖ ሲጽፉ የነበሩ መጽሐፍ ቅዱስ ላይ ከሀምሳ አንድ ጊዜ በላይ ኢትዮጵያ የተባለችው ለምንድን ነው? እንግዲህ እኛ እኮ በአሜሪካ ወይ በለንደን ወይ በምናምን እኮ አይደለም የሚጠራ፣ በእግዚአብሔር ቃል ነው የጠራ ነው። መጀመሪያ ቃል ነበረ፣ ቃል ነው ስጋ የሆነው። ስለዚህ በቃሉ የተጠራን እኛ ነን። ስለዚህ ትልቅ ህዝቦች ነን ማለት ነው። አዎ ታላቅ ነበር። አንዳችም ነገር አይነካንም ከዚህ በኋላ። አሜን አይነካንም። እንግዲህ ኢትዮጵያን ህዝብ እና ኮሮና ለእኔ አሪፍ ጊዜ ነበር። ስፔሻሊ በሙዚቃ ውስጥ በጣም አሪፍ ቁጭ ብዬ ራሴ እንዳደምጥና ብዙ ነገር እንድሰራ ያደረገኝ፣ ራሴን እንድጠይቅ ያደረገኝ። ኮንሰንትሬት አድርገ ስራ ላይ በቃ ብዙ ነገር ነው። እኔ በዛ ሰው በሚፈራ ሰዓት እኔ ስቱዲዮ በእግሬ ነበር የምመላለሰው። ከኋላ ሰው መጥቶ ሚዝሽ አይነት ያለ ይመስል የነበረ ጨለማ፣ ታክሲ ለምን የለም። አይ በነገርህ ላይ ጥንቃቄውን እኛም እንደ ማንኛውም ሰው እኮ አድርገናል። አለመነካካቱን አይደለ? ርቀት መጠበቅ አሁን ላይ የለም፣ አይቻልም። ግን የገባ አካባቢ ርቀታችንን እንጠብቃለን። ማስክ ነው አሁን አስገዳጅም ስለሆነ እንደ ሳይንሱ መጀመሪያ ላይ ሲመጣ የዓለምን ሳይንስ ትቀበይና ከዛ ወላ አንቺም በዛ ሂደት ውስጥ ትሄጃለሽ። እኛ ኢትዮጵያኖች ነን ምናምን የሚለው ነገር ይመጣልና በእግዚአብሔር ማመን ስለሚበረታ እዚህ ሀገር ላይ ሁሉም ተነስቶ ግን መታጠቡ ሌላ በሽታ የሚያጠፋል መሰለም። እኔ ጉንፋን ይዞ ያውቃል? ኧረ እኔ ምንም ይዞኝ አያውቅም። ሆድንም ታማ አታውቅም? እኔ በጣም ይዞኝ የሚያውቀው የሰው ክፋት፣ ተንኮል እንጂ ኮሮና ምንም እኛ ምንም በበሽታ አንሞትም። እንግዲህ ተመልካቾቻችን እንዳይደብራቸው እንጂ ቃጥላ ማርያም አይተሻል አይደል? አይ ለምን ደብራቸዋል? ይሄንን መስማት ይፈልጋል። ስንት አይነት መንፈስ እንዳለ ተአምራ። እዚህ ጋር ኪንታሮት፣ እዛ ጋር ምናምን፣ እዚህ ጋር ጨጓራ የሚባል በሽታ የለም። አዎ ካንሰር የሚባል የለም። መንፈስ ሐኪም ጋር ሲሄድ ዛሬ እንደዚህ ያለብሽ ይባላል፣ እዛ ጋር እንዲህ ያለብሽ። ታመው ሄደውም ምንድን ነው በሽታዬ ሲሉ ህክምና ላይ አይገኝላቸውም። ይሄ ደግሞ ኮምፕሊትሊ መንፈስ ነው። የትም ቦታ ላይ ቢሄዱ የእግዚአብሔር ጸበል ላይ የእግዚአብሔር መንፈስ አለ። ገና አንድ ሌለው ሊወረወረባቸው ሲሉ መንፈስ ስትል አንተ አሁን በጸጉር ነው እንትን ያለ ኤክስፔሪየንስ ያረከው። እኔ ደግሞ አሁን ምናልባት ኤክስ ስለሚባል ነገር ላንሳ። አንተ ኤክስ ረብሾ ያውቃል በህይወት? ረብሻክ ወይም ኤክስ ገርልፍሬንድ እንዳለችህ
ከአንተ በፊት ኤክስ የነበረችው ረብሻ ታውቃለች? ኧረ እኔ በህይወቴ አመራሬ በጣም ቀጥተኛ ነው። የሆነ ነገር ስጀምር እግዚአብሔር ዳግሙት የሆነ ነገር ስጀምር የወደፊት የሚመጣውን ነው ማሰው። አዎ ግን አታውቀውም ነገ የሚፈጠረውን ነገር ማለት ነው። አይ ነገ የሚፈጠረው በእግዚአብሔር ከሆነ በእግዚአብሔር ፍቃድ። በእኔ ሀሳብ ውስጥ ግን ምንም የለም እና እንኳን የሚረብሸኝ አይደለም እኔ የማረብሽም ማንም ደርሶ። በዚህ አጋጣሚ ግን ወንዶች ማለት ነው ባለኝ ኤክስፒሪየንስ አንተ አሁን ወንድ ነህ፣ ወንድ ኤክስ በጣም ትልቅ ክብር አለኝ። ለምን ብትል በእኔ በህይወቴ ባለኝ የላይፍ ኤክስፒሪየንስ በትዳር ማንም ይበጠበጠኝ ጓደኛ ልትይዝ ትችላለህ። ወደ ትዳር ከመግባት በፊት ምናምን አላቅም በምሰማውም እንደዚህ ብዙ ጊዜ በጣም የሚገርም ነገር ይመስለኛል። በጣም ቀናት በዛው ሴቶች ለብቻ ራሱ ሲሆኑ እርስ በርስ ሲሆኑ ሶስት ከሆኑ አይስማሙ እርስ በርስ። አዎ ግን እውነተኛ ፍቅር ካለ ለምን እኛ ወንዶች አምስት ሆነን ምናምን በጣም እንግባባለን ምናምን? ጨዋታ ብቻ ነው እናንተ ወሬ ብዙም ወሬ ላይ አታሳልፉም ይመስለኛል። በቃ ወንድ ወንድ የሚባለው ነገር አለ ምናምን ነው እናንተ ጋር። እኔ ወንድ ጓደኞች ብዙ አሉኝ እንደምታውቀው። አንደኛ እኔ ነኝ። አዎ ሙዚቀኞች ጓደኞች ብዙ አሉኝ። ሚኪ ሽሉ ብዙ ናቸው። እንግዲህ የተፈጥሮ ኔቸር ይሆናል ይሆናል እንግዲህ ወይ ደግሞ ይቀናሉ። አው ያ ሰው የኔ ካልሆነ በቃ የሷም አይሁን አይነት ነገር። የነ ዊትኒን ፊልም ካየ ዘ ቦዲጋርድ ወይም ይሄ አታክ የሚያደርጉ የለም። አንተ አሁን ፌመስ ነህ። የሆነ ሴት አንተን ወዳ ግን አታገኝህም። አንተ የራስህ ሰው አለ እየደወለች ከሩቆና ብቻ ምትወደሽ በቃ አንተም ባታገኝህም አታክ ታደርጋለች ወይም ደግሞ ሚስትህን ትረብሻታለች። እኔ መንፈስ ለፈለፈ ማለት ነው እንት ላይ ነው ፊዚክስ ላይ ማትስ ላይ አይ ፊዚክስ ላይ ማለት ኤክስ ከዋይ ተበድሮ ምናምን ነገር ፊዚክስ ጎበዛ ነበርሽ? አይደለሁ። የት ነው የጨረሽው ትምህርት? ጥቁር አንበሳ። ኦ ጥቁር አንበሳ እኮ አንቺ ስትጨርሺ ማለት የፍሪክ ምናምን ነገር እስኩሉ ላይ ብዙም የለም። እኛ ኤስኤስ ነው የጨረስነው። እሺ ወደ እንትን ወደ ለብረተብለን ኤስኤስ ነው የጨረስነው። ከባድ ነው እዛ ደግሞ። ቅድምን እያልኩ ነበር ትሬን ትራቨል ግራጁዌት አርጃለሁ ወደፊት ከፍታለሁ ምናምን። አዎ ከፍታለሁ ብያለሁ። ኮንሶ ነው ደሽም ከፍቼ ነው ግን ትራቭል ምናም ሲከፍቱ መጀመሪያ የኮንሶ ፎቶ የሚያደርጉት እዚህ ጋር ቅርባችን ሌላ የለም እንዴ? ያ ይስባል ያኛው ገባ አትራክቲ ኢትዮጵያ ከሆነ ሁሉም ቦታ ላይ ስቴጅ እዚህ ጋር ደብረ ዘይት ብትጂ ድሬዳዋ ሐረር ምናምን ትጂ እኮ አለ ኮንሶ እዛ እ ለነሱም ድካም ነው እዛ ድረስ። አይ ችግር የለውም ወይ ዲጂታልኪናን በቃ ማክረሽ ትከፍቻለሽ? እከፍታለሁ መክፈታ አይቀርም ከፍታለሁ። አስጎበኛለሁ ደግሞ አማራኝ ምናምን ስትል ነበረ። እሺ እና ሰሞኑን ደግሞ የሆነ እንትን ላይ አይቻለሁ ኤፍቢ ላይ ምናምን ነገር ኢንስታግራም ላይ ብዙ የሚለቀቁ ነገሮች አሉ። አዎ እና እነዛ ነገሮች ምንድን ናቸው? የእውነት ናቸው ወይስ ትንሽ ያው የማጋነን ነገር አለ ሰው ጋር ሲደርስ? አዎ አቤሴ አንዳንድ ነገር አንተ ጋር ሲመጣ አንደኛ ማስረዳት ያለብህን ነገር አክብሮት ላለ ህዝብ ማስረዳት አለብህ። ኢግኖር አድርገምተውም ነገር አለ። ከዛ ግን ልኩን ሲያልፍ ደግሞ ማስረዳት ያለብን ነገር አለ። ስለዚህ ያ ነገር ወደኛ ሲመጣ ብዙ ቅንብር ይሰራል አይደል? የታወቀ ነው። ግን ይሄ ላይክ አንተን አታክ ለማድረግ ፐርፐዝሊ ወይ ስምህን ለማጥፋት ምናምን አይነት ነገር ስለሆነ የነበረው በዛኛው ቦታ ያንን ክሊር አደረኩኝ ጻፍኩኝና አይ ኖ ከዛ በኋላ ዩቲዩብ ላይ እንደሚያወሩበት ምናምን ያንን እኮ ቀድመ መገመት ትችላለህ። ስለዚህ ይሄ አሁን ያነሳው ለኤክስ ወይ መንፈሳዊ ነገር ከዚህ ጋር የተገናኘ አይደለም። ይሄ ሜንታል ፕሮብሌም የሚባል በሳይንስ አጠራሩም ሌላ ስም አለው። አንተን ፐርፐዝሊ አታክ ለማድረግ የሆነ ሰው ያን ሰው ማግኘት እንደማይችል ሲያቅ በቃ ዩ ኖ ክፉ ክፉ ነገር ታስባለህ። ይሄ አለመታደል ነው ብዬ ነው የማስበው። የሰው ህይወት በመበጥበጥ መልስ አይገኝም። እንዲያውም ለራስ ያው ለነገ አው መጨረሻው ጥሩ አይሆን። ከቃጥላ ማርያም በኋላ ግን በጣም የመስበክ አቅምሽ ከፍ እያለ እየመጣ ነው። ስማ እኔ ተማርኩት ቃለ ህይወት ነው ታውቃለህ። ለምን ከመስቀሉ ጋር ደሞ ሳይሆንና ትልቅ ይሄን መስቀል አድርጌ መድረክ ሰራ ቀውሙኛል አንዳንድ ሰዎች። ለምን ይሄ ደሞ እምነቴ ነው። ማተንም አለኝ ታውቃለህ። የባታ ማርያም መስቀል ብቻ ያ እምነቴ የራስ ነው። ግን ሙያህ ደሞ ሌላ ነው። እምነት ሌላ ነው። እኔ አሁን እየሰበኩ አለም የመስበክ ብቃቱም የለኝም። ሴት ልጅ ደግሞ መስበክ የለባትም። አይ ሰው በገባው መጠን ነው የሚናገረው። አዎ ግን አካፍላለሁ ያገኘሁትን ነገር በውስጥም ለሚጠይቁኝ አብራራላቸዋለሁ። መዳን እኮ ብዙ ሰው ይፈልጋል በአሁኑ ሰዓት። እውነት ያንን ደግሞ አንተ የምታውቀውን ማካፈል አለብን። አዎ ስፔሻሊ ደግሞ እኛ ኢትዮጵያውያኖች ደግሞ ያው በእምነት ቅድም አውርተናል አንታማም። ግን እግዚአብሔርን በደንብ መጠየቅ አለመሰልቸት፣ ቤተ እግዚአብሔር ዝም ብሎ መሄድ ብቻ አይደለም ባሉበት ቦታ ሆኖ ሁሉ ጊዜ እግዚአብሔርን መጠየቅ መሰበርም ይፈልጋል። በቃ መጠየቅ አሁን ላጠፋሽው ጥፋት ራሱ እግዚአብሔር ወይኔ አስቀየምኩት እኮ ምናምን ብለሽ ባልሽ ሰዓት ለራስሽ ያ ማለት የልቦና መሰበር ነው። እግዚአብሔር ደግሞ የአፍን ሳይሆን የልብን ነው የሚያው። ስለዚህ እግዚአብሔር ያደርጋል ሊሰጣል። ጸልዩ በልብ ወግ የሚተላለፍ መከራችሁን ብለው ደግሞ እኛ አስተላልፈናል
በተረፈ በመጨረሻ ይቀረ ነገር እስቲ በጣም የምትወደው የልብክ ላንተ ድምጻዊ ኢትዮጵያዊ ከአንጋፋ ያመት ሁለት ቦታ አላርግልህ ከድሮቹ እና ካሁን አጭር ነው እንግዲህ ከድሮ ዶክተር አርቲ ሁለቱም ዶክተር ላይ ነው ያረፈው ደግሞ አይገር ሁለቱም ዶክተር ላይ ያው ተደጋጋሚ ብዙ ኢንተርቪው ላይ ምናምን አውርቻለሁ አዘፍነውኛል ሁሉ ዶክተር አርቲስት ላውን ገሰሰ በጣም ሞዶና ማከብረው ነፍሱን ይማር እሱን በእኛ ዘመን ደግሞ ማለት ክብር ዶክተር አርቲስት ቴድሮስ ካሳ ቴዲ አፍሮ ቴድሮስ ካሳ የሱ ደግሞ ለየት የሚለው አይገርምም ሰውን በደንብ ማለት ነው አሁን ይሄን ነገር ስናገር ብዙዎች ኢትዮጵያዊነታችንን እናውቃለን እንዋደዳለን ለመጣብን ነገር አንድ ሆነን እናሸንፋለን በዚህ ዘመን ግን ማለት ነው አገሩን የሚወድ ሰውን ክብር የሚያቅ ከዛ ህዝብ ማል ከጎንደር ማል ቴዲ አፍሮ እንደዚህ ማግኘቱ ትልቅ ክብር ነው ወነት ክብር የሚያቅ ሰው ክብርን ያቀልና ከዛ ማግኘቱ በጣም እነሱ ደስለኛልና ወደዋለሁ ማለት ባንተን አሱ አልተገራ ሞይ ፈረሱ በአልተራሱ እራሱ ከባድ መጻፍ እኮ ያንዳንዱ ዘፈን ከባድ እንድ መጻፍ ይጣል አርቲስት ቴዲ አፍሮ በዚህ አሁን ያለበት እድሜ ደረጃ አለ አይደል እሱ በቃ እንደኛ እንዲ ወጣት ሆኖ ያሰበ ያለው አስተሳሰብ ነው እዚህ ጋር ያደረሰው በዚህ ሰዓት ማንንም ላይ ሰማን ይችላል የሆነ ቦታ ግን سنደርስ እንደዚህ ይል ነበር የሚል ሚዲያዎቻችን ይወጡ ሊያዩ ይችላሉ ስለዚህ መልካም ማሰብ በቃ ይዛሬን ሳይሆን የሚቀጥለውን ማሰብ ነው የወደፊቱን ማሰብ እና ደግሞ ምን አለበት ስለውነት ብለሽ ብትሞችስ በስጋዬ ልሙት በመንፈሴ ግን ከእግዚአብሔር ጋር አሪፍ ሆናለሁ ያስባለሁና አይኔ ማደንቀቸው ስለጠራ ለከሰቶቹ ሊዳ ከቆይ መጀመሪያ አይደል ላይ መጀመሪያ አባላገሩ አይደል ላይ አባላገሩ ነው ኢትዮጵያን አይደል ስንተኛ ነው የጣሽው ቶፕ 5 ገባው ቶፕ 5 አው አንተ ቶፕ 5 ብቻኛ ነበርኩኝ በቃ ቶፕ 5 ምን ነበር የዘፈንሽ መጨረሻ ላይ ከዳኞች የተሰጠኝ የነጻነት መለሰ ምን ነው ጃል በጣም ከባድ ዘፈን ምን ነው ጃል ምን ነው ጃል ምን ነው ጃል ምን ነው ጃል አሪፍ ዘፈን ነው ደስ ይላል ዘለሰኝ አው ቅኝት ነው አንቺ ወዬ ነው ምን ነው እኔ ነጻነት መለሰ በጣም አድናቂዋ ነኝ ይሄ ዘፈኗ ግን በጣም ነው የሚከብደኝ እና በራስ አው ብዙዎቹ እንደዚህ አይሉማ የሚከብደኝን አልደፍርም ሲጀምር ገብተው ሲዋኙ ነው መጣያቸው እሱ ነው የዘፋኙ ልኩ ደግሞ ቅኝቶች መስፈን ነው ኢትዮጵያ ቅኝቶች አው ባቲ አምባሰል ትዝታ ማይነር አንቺ ወዬ አንቺ ወዬ ባቲ ማይነር አው ትዝታ ማይነር እና ባቲ በጣም ይቀለኛል እኔ አልበሜ ላይም አለ ኦኬ አንቺ ሆዬ ግን ዝፈኝ እንዳትል እስቲ አንድ ከብደኛል እንቢ አረ አሁን አንዴ አንቺ ሆዬ በጣም ዘለሰኛ እህ ቴድሮስ ታደሰ ምን ነው ወዳጅ ምን ነው ወዳጅ እህ ምን ነው ከበርታ አመስከነ የኛ ጌታ ቅዳሴ የሚወስደዋል ሜቢ ያስቴርን ከቅርብ ጊዜ ወዲህ የሞከርኩ ነውና የሷ ብዙ አይነት ድምጽ ነው ያላት አርቲፊሻል አላት ፋልሲቶ ምትለው ከወዷም ብቻ ብዙ አስቴር ብዙ ነች ብዙ ናት አሁን በጣም ዝም ብዬ አንዱን ልሞክር በዚህ አጋጣሚ አድነቀዋለሁ እንዴ እኔ እኮ እሷን ስለማደንቃት ነው ከአንጋፋዎች ከድሮቹ ይሄ ነህኔ ወለላ አንተ አፋች ብርቱካኔ አንተ አፋች ብርቱካኔ ነህኔ ወለላ አንተ አፋች ብርቱካኔ ጣ አፋች ብርቱካኔ እንካች በለሃጫውተኝ አትለይ ከጎኔ እንካች በለሃጫውተኝ አትለይ ከጎኔ ወነተም በጣም እየተጠጋሽ ነው እየተጠጋሽ ነው በእውነት ጥሩ ነው ለላት ሙዚቃ ነው ስፔሻሊ ያው ዘፈን ስትቆይበት ነው experience ስትሆኚ thank you practice ታዲያ እኛም በፊት የጥላውን ገሰሰን ዘፈን መስፈን ይሄ ጭንቅላቴ ለሁለት ነው የሚከፈለው ያው ምክንያቱም በቃ በመጮህ ይመስለኝ ነበር ለካስ እንደሱ አይደለም ቴክኒክ ነው
እኔ የጂጂን የዘፈንኩ ነው ያደርኩት እሺ ኢትዮጵያን አይደለም ከመግባቴ በፊት ያው እሷ ላይ ነበርኩኝ ከዛ በሷም ነው ተወዳደርኩት የመጀመሪያ አልበሙ አላይክ ማማናት ኢትዮጵያ ከዛ በፊት ፀሐይ የሚል አልበም አላት ግን ይሄኛው ነው ቀርቶ አይ ቲንክ እኔ ያንንም ተማሪ ያለው ማስታወሰው ገላገላን ልሞክር ተው ሽሸኝ አልሸሽም ተው ሽሸኝ አልሸሽም እንዲያስነባባል አለብኝ ጭልምልም ጭልምልም አንተ አገር ወዲያን አንተ አገር ወዲያ ከወንዙ ባሻገር የኔ አገር ኮዲ ወንዙንም ሳንሻገር ታዲያ ምን አለበት ያማ አገር ሄማ አገር እስኪስ ሞትለ ስቀበር አንተ ልጅ ዛሬን ከሄደ እንዴት ከዛሬን ከሄደ ነው እንዴ አለ በስራ ነው አላችሁ አለን በተባለ ማለት አለው ጎምላልየ የሚል ሙዚቃ አላት አይደል እኔ ያናበበን ነው ማለት ጎምላ ላይ ላይ ነኝ ጎምላልየ የናማክ አስቴር ጂጂ አሁን ደሞ አሁን ካሉት ደሞ ሴት ዘፋኞች አስቴርም ጂጂ ያው በግጥም አጻጻፏ በዜማ አደራረሷ አንድ አልበም ቢሆንም ግን ጥልቅ የሆነ አሳሳብ አላት አሳቦቿ መልክቶቿ አይተላለፋቸው አው በጣም አስቴር ደሞ ያው ሀገራት ሰፊናት ሀገር አሁን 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 ካሉ አሁን ካሉ ማለት እነ ቸሊና እኔ በጣም አደንቃቸው ኦኬ ከነዘሪቱ በኋላ እንትም ማለት ዘሪቱ አለች ቸሊና አሁን እኮ ብዙ እየመጡ የሴት ዘፋኝ ጥራት ነበር እንደው ማለት አው ግን በደንብ ፈንቅለው አይወጡ ባንድ ሆነስ ትንሽ ነገር ይላሉ ከዛ በኋላ ስፔሻሊ ደግሞ በእምነት ጉዳይ ላይ ሆነም ትንሽ ወደዚህ ወደዚህ ማለት ነገር አለ አርቲስት ከሴት ዘፋኝ የሚባለው በዘመን ላይ እንትና ነበርች ሄለን በሬ ነበርች ማለት ከዛ ውስጥ ቆጥር ነቅላይ ወጣች ማለት ከዛ በኋላ ግን የሉ ማንንም ሰው የለም አሁን ትንሽ እና ሪቾ ነራይላሉ እና ዘቢባ ከኛዎች ውስጥ ይወጡት በጣም ጃን ውስጥ አላሳዩንም እና አሳዩን ባካችሁ ሴቶች እኛ በዛን ወንዶች በዛን አሁን ደስተን እንመጣለን እና አሳዩን አሪፍ ነው ብቻ እንዴው ተመልካቾቻችን ደሞ ያወራነው ነገር በልቦናችን ጥሩ ነው ጥሩ ነው ለእንትን ለማን ለማተግበር ጥሩ ነው ሂሱን ደሞ ኢንቦክስ እየጻፉልን ባይ ዘ ዌይ ስናጠፋ የሚመልሱ እነሱ ናቸው እኔ ብዙ ጊዜ መልሰውኝ አቃሉ ኖ ይሄ ነገር ዳቂ አይምርብሽም ወይም እንደዚህ ነው እሰማለሁ እኔ ማምንበት ነገር ከሆነ ግን ያን ነገር ሲነግሩ ወይ ቪዲዮ ክሊፕ አውጥተ አንተ ለፍተህ ምናም ሰርተህበት እንከን ለማውጣት ቀላል ነገር ነው አይደል ይሄ እንደዚህ አይደለም ማለት ከጥሩ ነገር ጀምረው በኢትዮጵያዊ ስነ ስርዓት ባለው ሊነግሩ ኢትዮጵያ ህዝብ ስርዓት ያለው ህዝብ ስለሆነ ከዚህ በኋላ በደንብ አድርጋችሁ ስርዓት ባለው መልኩ ኢንቦክስ አድርጉልን አው ካላረኩም ችግር የለውም እኛም እንጽፋለን መልስ እንሰጣለን እኛ ግን እንጽፈው በጽሁፍ አይደል በዜማ በዜማ ነው የምንነገረው በዜማ እንመለሳለን አልሰማም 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 ኢንቦክስ ግን ትመልሳለህ ለሚጻፉል ነገሮች ሁሉ ለብዙዎቹ አልጽፍም ግን ያው እንደዚህ በጣም ተደጋጋሚ ምንም ነገር ያ መጀመሪያ የሚያወሩሽ እኮ ባሪፍ ነገር አድናቂ ነን በጣም ነው የምንወደው ማለት ሰምጨል ከዛ በኋላ በቃ እንደዚህ ነው አንተ እኮ ማለት ነው እንዴ ምን እነግራለሁ ቀደም እንዳወራ ነው እኮ አዎ አይ ግዜ ኖሮ እኮ ብትሰጥ ለሁሉም ደስ ይላል ግን አንዳንዴ ሰዓት መልስም ስትቀር ምን ያንቀባል ማለት ለዚህ ነገር መፈጠር ያስፈልጋል አዎ ለምን አሁን ቁጭ ብሎ እንደዚህ ስንጫወት የሚያፈር አርቲስት ሊኖር ይችላል ሌላም ሰው ሊያፈር ይችላል ማውራትም የማይችል ሊሆን ይችላል ሊያለቦ ይችላል ምናም ነገር ስለዚህ ከኤክስፒሪንስ አኳያ ደግሞ ሁሉ ግዜ ማንነቴ ነው እኔ ይጀምራለሁ እኔ ድምጻዬ አቤሴሎም ቢሆነኝ ይባላልው ቶልጅ ያደኩ ቶታል 3 ቁጥር ማዞሪያ ነው ሰፈራችን ደግሞ ኢትዮጵያ መሪዎች አሉበት ሰፈር ነው ዱላውንም ኃይሉንም ሁሉንም እናቀዋለን ተቻችለን ይኖር ነው ስለዚህ ቀጥተኛ ነገር ነው ማወራው አልዋሽም ያባቴ ልጅ ነኝ ወደዛም አልልም እውነት ለሆነ ነገር ብቻ አቆማለሁ ለምን አሁን እዚህ ጋር አልሞት እኔ ስፔሻሊ አሁን እኔ ካውንስሊንግ አገልግሎት እየሰጣው እስከሚመስለኝ ድረስ ሴቶች ባለ ትዳሮች በጣም ጊዜ ሰጥቻ አወራለሁ በውስጥ ለምን እኔን አምነው ነው የሚያማክሩኝ እና እንትን ያንን ፐብሊክ ላይ አላወጣው ስቶሪ ላይ የሚጠይቁኝ ስቶሪ ላይ በውስጥ የሚጠይቁኝ ግን ይሄም ያክል ጽሁፍ የጻፈችን ሴት እንዴት ነው ላልፍ የምችለው በህይወቴ ይሄ አጋጥሞኛልና ምን ትመክሪኛለሽ እንደዚህ ለመወሰን አስቤያለሁ ልጆች አሉኝ ሶ እኔ ከራሴም ኤክስፒሪንስ ከማምንበትም ያው መጻፍ ጊዜ ባይኖረኝም ቮይስ ልክላታለሁ እና እንደዚህ በጣም ያንተን እርዳታ የሚሹን ሰዎች አይተህ መመለስ አዎ እንዴ መልሳለሁ ምክንያቱም እዚህ ደረጃ ላይ ኮስንደርስ እግዚአብሔር ሲመርጣል ቢያንስ የተወሰነ ከኢትዮጵያ ህዝብ የተወሰነ ሰው አንቺን ሊከተልሽ ይችላል
ፎሎወርስ እኔ ሊከተለኝ ይችላል ፎሎወርስ የሚባለው ነገር አው ስለዚህ እነዛ ሰዎች ከኛ የሚጠብቁት ነገር አለ በሙዚቃው ውስጥ ወቀና ተገኘ ላይፍ አሪፍ ሆነ ከዛ በኋላ አንቺስ ምን ለሰው አንተም ብለሻል አበርክተሻል ወይ ሰው ቀርጸሻል ወይ ለሰው ይሆን ምን ሆነሻል እንደውም ብዙ ጊዜ በሙዚቃ ላይ አንዴ ወጥተው ከዛ በኋላ ያን ነገር ሳይደግሙት ሲቀሩ በተሰጣቸው ጸጋ ላይ ሳይሰሩበት ሲቀሩ እግዚአብሔር እየነጠቃቸው ይመስለኛል እና ቸርም ቆም ብሎ ቢያስቡ አርቲስቶች ጥሩ ነው ይሄን ነው መላው እንግዲህ ለአርቲስት አዎ ለአርቲስት ለብቻ ለዝም ለብቻ ከዛ በጠቅላይ ደግሞ ለብቻ አንድ ላይ ነው እየሰጠን ያለ ነውና ዛሬ ብዙ ነገር ተጫውተን አዎ በጣም አሪፍ ጊዜ ነበር ሌላው መጠይቅሽ ጥያቄ ማለት ነው በሙዚቃና ልጆች በማሳደግ እንዲሁም በህይወት የቤት ውስጥና የውጭ ወይ ደግሞ ባለቤትሽ ሙዚቃ ስራሽ ላይ ያለው አስተዋጽኦ ምንድነው ይደግፍሻል ወይስ ሙዚቃና ሙያክ ሙዚቃ ሙያ ትዳር እንደገና ደግሞ ኃላፊነት የቤተሰብ ልጅ ማሳደግ ራሱን የቻለ እንደ ፕሮጀክት ማየት ይችላል እንደ አልበም ፕሮጀክት ኦኬ ሶ የሚቀድመው ቤተሰብ ነው ቤተሰብ መስርቻለሁ ኃላፊነት አለብኝ ስለዚህ ልጆችን ማሳደግ አለብኝ ያ ኃላፊነት በብዛት ያው እናት ላይ ነው በእኛ ሀገር ግን መረዳዳቱም ስላለ ያግዘኛል በዚህ በወልጅ አራስ በመሆንበት ሰዓት ያግዘኛል ህፃን በጣም ስለሚወድ እንክብካቤ ምናምን አይታማም ያው ከድሮ ጀምሮ ያደገበት ነው እንደዚያው በሙያዬ ላይም ያግዘኛል እንተጋገዛለን ማለት ያው ሐሳብ በመሰጣጠት እኔ አሁን በጣም በቃ ቢዚ ስለሆንኩኝ እንትን አላረግም እንጂ ስክሪፕቶች እሱን አነብለታለሁ ነበር የፊልም ስክሪፕቶች ሐሳብ ሰጠዋለሁ ይሄኛው ነው ይልኝ እስቲ ቲያትርም ሲሆን በጣም የተመሰጥኩበት ነገር ካለ ሲኖፕሲሱን አይና ከዛ ስክሪፕቱን አንብቤ በጣም ሐሳቦቼን ያከብራቸዋል ልክ እንደዛው እኔ ግጥምና ዜማ ስቀበል ሲላክልኝ አሁን ቴሌግራም ላይ ነው የሚላከው እሰማና አሰማዋለሁ ሐሳብ ይሰጠኛል ስፔሻሊ ግጥም ላይ ሐሳቡ ላይ ምናምን ያው እንሰጣጣለን እንደዚህ ሐሳብ እንረዳዳለን ሁለታችንም ኪነጥበብ ላይ እንደመሆናችን እዚህ ሰፖርት ያደርግሻል ማለት ነው አዎ ያግዘኛል ኦኬ በብዛት ትልቁን ድርሻ የሚወስዱት ቤተሰቦቼ ናቸው በማገዝ ደረጃ አባቴ በህይወት የለም እንደምታውቀው እሱ ከማንም በላይ የሚያግዘኝ እሱ ነበር ያኔ ሰብሰበሉ ስለውበቱ ሳደንቅ በመሰራ ሰዓት አባቴ ሙዚቃ በጣም ይወዳል ሙዚቃ መሳሪያም ይጫወታል ክለብ ይመጡ ነበር ቴንክ ዩ ምሰራበት ቦታ ይመጣል ስወዳደርም ውድድር ቦታ ይመጣ ነበር ምናምን ብቻ እሱ ትልቁን ሰፖርት የሚያደርገኝ ነበር ከዛ እሱ ካለፈ በኋላ እናቴ ነች ሙዚቃ ውስጥ የለችበትም ግን ሰፖርት አረጋኛለች እኔን የሚያስፈልገኝ ነገር እህቶቼ እጅግ በጣም ማመሰግነው ጃፒ ኑኑ ያቃሉ ወዳቸዋለሁ አመሰግናለሁ በዚህ አጋጣሚ ከዛ በተረፈ ጓደኞቼ አጠገብ ያሉ መቼም ታሰማቸዋል አይደል አዳዲስ ስራ እንትን ስል እንደ አድማጭ ዳድማጭ አንተ የራስህ ስራ ስለሆነ የትኛው ላይ እንደምታደላ ያመንከበት ነገር ነው የምትሰራው ትረዳዳለ በተቻለ መጠን አንተ ማሰማኝ እኔ ማሰማለሁ እንግዲህ ቀድምም እየሰማን ነው ስንመጣ እንደመጣ ነው ማለት ነው አዎ እየሰማን እንደመጣ ነው እናትነት ራሱ ከባድ ነገር ነው ትዳር ሌላ ተቋም ነው በትዳር ውስጥ ልጅም ሊኖር ይችላል ላይኖርም ይችላል ግን ትዳር ራሱን የቻለ ተቋም ነው ከዛ ልጆች ሲመጡ ደግሞ ትልቅ ኃላፊነት አለ ያንን መወጣት አለብህ በኪነ ጥበብ ውስጥ እነት ለመናገር እጅግ በጣም ለሴት ከባድ ነው ያንን ማስኬድ ግን ፍቅሩ ስላለ ሰው የሚጠይቀሃል ጠፋሽ ጠፋህ ትባላለህ አይደል ኢቭን ሲንግል ለቀህ ያለፈው አመት ጠፋህ ትባል ትችላለህ አይደለም ልጆች እያሳደግ ስለዛ ያንን ያቻቻልኩኝ ሞር እናቴ ታግዘኛለች ናይት ክለብ በመሰራ ሰዓት ታግዘኛለች ቤቢም ደግሞ እንትን ከሌለው ላይክ ቀረጻ ወይ ቲያትር ምናም ፊልም ምናም ከሌለ አትለያዩ ሁሉ ጊዜ ብዙ ጊዜ አንለያዩ ነው እንደማያችሁ ማለት አዎ ላይክ ቀረጻ ላይም ይወስደኛል እሱ ላይክ ሜኪንግን ምናም ማየት ስለምወድ ግን የሆነ ማለም ፊልም ምናም ሰርተሻል አብረን ከሱ ጋር ከሱ በፊት እንትን ምሩቅ ነበርኩኝ የፊልም ራክማኖፍ ኮሌጅ የፊልም ምሩቅ ነኝ ላይክ ከዛ በኋላ ሁለት ፊልሞች ሰርቻለሁ ከፍቅር በታች ዌተሩ ሰርቻለሁ ከ98 በኋላ 2001 2002 አካባቢ ከዛ በኋላ ከባለቤቴ ጋር በአዲስ ሙሽራ ነው መጀመሪያ የሰራ ነው የቢኒያም ወርቁ በአዲስ ሙሽራ እንትን ነው ፊልም ነው ፊልም አዎ ትንሽ ኦኬ በአዲስ ሙሽራ እስቲ ተንደና ተጋብተን ነው አዲስ ሙሽራ ምን ፊልም አለ ኮሜዲ የቢኒያም ወርቁ እዛ ላይ ነው መጀመሪያ የሰራ ነው እናስ ከዛ በፊት ሁለት ፊልም ነው ሶስት ፊልም ሰርቻለሁ ከዛ የፍቅር መንገድ 730 ወደ 6 7 ፊልሞች ላይ ሰርቻለሁ አሁን የጠፋሁት በጣም ብዙ ነው ብዙ ነው የሚባል ነው ማለት ጥሩ ነው ከተለያዩ ልጅን ከማሳደግ ዘፈን ከመስራት ፊልም ከመስራት እናም ሶስቱን አንድ ላይ ማስኬድ እናም ይሄ ብዙ ነው ይባላል ሰባት በጣም ብዙ ነው ፊልም ብዙ ነው ባይዘው የሁለት ሰዓት ከመናምን ፊልም ነው የምትሰራው
አንድ አመት ከዛ በላይ ሊፈጅ ይችላል ቀረጻው ያንኛ በምን ሰራ ያንዱ ፊልም ብቻ አንዱ ፊልም አሁን ላይ ባንድ ወር ሊያልቅ ይችላል ፕሮዳክሽኑም አለ ባለሙያውም አለ በደንብ ግን ያው ጊዜህን ይፈጃል እንደ አሁን ሙዚቃ ስቱዲዮ ስትፈልክ ትሄዳለህ ወይ አቀናባሪው ይጠራሃል ወይ አንተ ፕሮግራም አውጥተህ ትሄዳለህ ፊልም ከጀመርክ ማቋረጥ የለብህም ቀረጻው ኮንቲኒውስሊ መሄድ አለበት በጣም ኢት ቴክስ ታይም ከዛ በኋላ ደግሞ የሚመጡት ስክሪፕቶች አሁን በተለይ ኮቪድ ከገባ በኋላ የዩቲዩብ ኦልሞስት ወደ 3 4 ስክሪፕቶች ተልከውልኝ ነበር ቴሌግራም ላይ እኔ ማየውና ለባለቤት የማሳያለሁኝ ወይ ካስቶቹ አሪፍ ይሆኑና ወይ አይዲያው የሚሰራበት እንትኑ ሲኖፕሲሱን ስታየው ጥሩ አይሆንም ለዩቲዩብ ተብሎ ለገንዘብ ተብሎ የሚሰራ ነገር የለም የጥድፍ አይነት ነገር እንደዛ አይነት ነገር ስለሆነ ከፊልሙ ትንሽ ወጣ ብያለሁኝ ምናልባት ወደፊት ራሴ ፕሮዲዩስ በማደርገው ወይ የኛ ዳጊ ቤቢ ኢንተርቴይንመንት ዳጊ ቤቢ ኢንተርቴይንመንት አለ የኛ ዩቲዩብ ቻናል ዩቲዩብ ቻናል አለ እኔ አለኝ አለ ገና ያንቀሳቀስኩ አይደለም ያንቀሳቀስኩት ነው አለ ግን መጀመሪያኛ ገና በደም መስራት ይተበቀብናል ይተበቀብሃል እንደ አርቲስት የራስህ ዩቲዩብ ቻናል ሊኖርህ ይገባልና እዛ ላይ እኛ ወደፊት ፕሮዲዩስ ምናደርጋቸው ፊልሞች ሊኖሩ ይችላሉ ከሙዚቃው ባሻገር ስለዛ ፊልም ላይ ያው ጠፋ ብያለሁ ይጠይቁኛል ሰዎች ተከታታይ ድራማም ሰርቼ ነበር የዛሬ 2 አመት እንደዚህ መስገኛል አንድ አመት የተላለፈ ግን አሁን ሙሉ ለሙሉ ኮንሰንትሬት አድርጌ የምሰራው ሙዚቃ ስራ ላይ አልበም ላይ ነው የሚጠበቅም ስለሆነ እስካሁን ያ አበርትቶ ምን ብሎ ደግፎ ያመጣ ህዝብ አለ ከኢትዮጵያ ነው አይደል ጀምሩ የኔ ደጋፊዎች አሉ እና እነዛ ሲንግልን በመለቀ ጊዜ አስተያየት እየሰጡኝ ያንን ያረምኩኝ ከኔ የሚጠበቀው ነገር እኔ ማምንበት አለ ኦዲየንስ ደግሞ ለምሳሌ ዳጊ ሁልጊዜ የጭፈራ የሚበዛው ሆት ነገር ነው ሙዚቃ የምትሰሪው እና የሆነ ለስለስ ያለ ነገር በስሎ ሙዚቃም ልናይሽ እንፈልጋለን ይሄን እንደቀላል ማየው ነገር አይደለም ስለዚህ አልበሚ ላይ 3 4 ስሎ ነገሮች በፊታውን አንድ ሁለት ካደረክ በቃ ሌላው ሆት ነው አይደለ ላይክ እንደዛ ኤፍሬምን በዚህ አጋጣሚ ማመስገን እንፈልጋለሁ ኤፍሬም ታምሩ አሰማለሁ እንደዚህ ለነ ኃይሌ የታደሰ ለሙዚቀኞች ታሰማለህ አይደል እንትኑ ካለ እጅግ በጣም ድፍረትሽን አደንቃለሁ ነው ያለኝ ምክንያቱም ስለው ሙዚቃ እንደዚህ በእኛ ጊዜ ነው እና አስቴር እኔ እንደዚህ ለስለስ ያሉ ነገሮች ምናበዛው ኮንፊደንስ ይፈልጋል እንጂ አሁን ሆት ነገር ይሄ ናይት ክለብ ላይ የሚቀውጥ ነገር ካልሆነ ትንሽ ድፍረት ይፈልጋልና ያንን እኔ አመኝበት አልበሚ ላይ ኦልሞስት ስለው ነገሮች አብስቻለሁ ለማስ ነው በዚህ አቅጣጫ አሪፍ ነው ያለሽ ላይፍ ኤክስፒሪንስ አሪፍ ነው እንግዲህ አልበሙ ደግሞ በቀጣይ እንጠብቃለን ከዝማል እንዳድማጭም አንዱ ሆኔ ነኝ ስለዚህ እሱን እግዚአብሔር እንዲረዳሽ ከዚህ እመኛለሁ አመሰግናለሁ አሜን እሺ እኔም አመሰግናለሁ እንግዲህ ተመልካች ከዚህ በኋላ ካቤሴሎም ምን ይጠብቅ ምንም እንዳጠብቁ ግን ይጠብቁ ጥሩ አልበም ይጠብቁ ይሄ መስነም ያስቀኛል አጣሪ ምን ይጠብቁ አልሽ አሁን ምንም አይጠብቁ ምንም አይጠብቁ ግን አልበም ይጠብቁ by the way እዚህ ጋር እኔም ላርማይ ሲሪየስሊ አቤል ጳውሎስ እውቁ የሙዚቃ አቀናባሪ ፕሮዲሰር እንደሆነ ነግሬያለሁ ምናልባት በዚህ አጋጣሚ በዚህ ፕሮግራም እንደውም ለተመልካች ማድረስ እንፈልጋው አሁን ክረምት ላይ ነሐሴ ላይ ካሚንግ ሱን ከቃላባይ ከሚለው ሲንግሌ በኋላ ካሚንግ ሱን ኩፋሌ ሀገራዊ ስራ ስለ ኢትዮጵያ አሁን ስላለንበት ሁኔታ የሰራውስ ነበርና ከዛ በኋላ ስለ ኢትዮጵያ የሚል ሙዚቃ ወጥቷል በብዙ አርቲስቶች አለ ሁለት ሲዲ ያንን በማስመልከት አዘግይቸው ነበር አሁን ግን ሙሉ አልበም ኦሬዲ እንትን ያደረግነው ፋይናላይዝድ ያደረግን ስለሆነ ኩፋሌ የሚለው ስራ ነጥለሽ አታውጩ አልበም ላይ ነው መቀመጥ ያለበት የሚል ሐሳብ እንደ ፕሮዲሰር አንቺ ያላየሽው ነገር እሱ ስላየ በዚህ ሰዓት ለታመሰግኝ ነው ለማመሰግነው እንደ ተቀበልኩት ሐሳቡንም ስለዚህ እኔም ካልበም በፊት ምንም አይጠብቁኝ እኔ ያው በእግዚአብሔር ከፈቀደ ሲንግል ምናምን አስባለሁኝ አስቤያለሁ ግን ያው ህዝቡን ከማክበር ከመወደድ የተነሳ የኢትዮጵያ ህዝብ ያው በጥሩ በነጋሽ ጥላውን በነሙልቀን በብዙዎቹ እስካሁን እስከነቴ ዲያፍሮ ድረስ ጆሮ በደንብ የተቃኘ ህዝብ ስለሆነ ጥሩ ነገር ይፈልጋል በጣም ጥንቃቄ አድርጌ እየሰራው ነው ያለሁት እንግዲህ ተሻጋሪ ሆነ በአልበም ደረጃ በቅ እንላለን ከኢትዮጵያ ህዝብ ጋር እንገናኛለን በየሲባሉ አድማጭን ሰላም ያርክል አሜን አድማጭን በሚመጥን መልኩ በደንብ የተዘጋጀንበትን ስራ እናቀርባለን አገራችን ሰላም ያድርግልን ጦርነቱም በቅቶ ረሃብ ጦርነት በሽታ ሁሉም ነገር እግዚአብሔር በቃችሁ ይበለን አሜን እና ማገራችንን ሰላም ያደርግልን አሜን ሁሉም ይጸልዩ አሜን እንግዲህ ባለመታችን ጸልያለሁ አንቺም ጸልይ በእምነት ጸልያለሁ ሁሌ ስለሀገሬ ጸልያለሁ እየጸልይሽ አይደለም አሁን ቅድም ስታወሪ በጣም ጸሎት እንዳበዛሽ ነው ያየሁት እንዴት አዎ
ግራጋ ቦሸሽ አው ግራጋ ባይ በጣም እየጸለሽ አይደለም ግን ቅድም ስታወሪ በጣም ጸሎት ያበዛሽ ነው ካፈሽ የሚወጣው ጥሩ ቃል ነው ለማለት ነው እየጸለሽ ነው ለማለት ነው ባይ ዘ ዌይ ስለ ሀገራችን መጸለይ እንደ ግዴታ ነው እውነት ነው ሀገራችን ችግር ላይ ባትሆንም ማመስገን ለሀገራችን መልካም ጊዜ መልካም ዘመን እንዲመጣላት እውነት ነው ሁሉም በሃይማኖቱ ቢጸልይ ሁሉም ያልፋል ሰላም ነው ያ ሁሉን ነገር በቃ ይለናል ማለት ነው አሜን ይበላል እንግዲህ ተመልካቾቻችን ስካውን የነበረው ቆይታችን ከአርቲስት ዳግማይ ጻዬ ጋር የልብ ወግ ጨዋታ ነበር። በቀጣይ ደግሞ በተለያዩ ስራዎች ከእናንተ ጋር እንገናኛለን። ፕሮግራማችን ያማረ ነበር እናንተም ደምትወዱት እርግጠኛ ነን። ሰላም ለሀገራችን ይሁን ጤና ይስጥልን። ባይ ባይ።